እንደምናችሁ ዛሬ ከእናንተ ጋር ማየት የምፈልገው ነገር አለ ተከታተሉኝ አን መግቢያ መግቢያ ዛሬ ስንት ሰዎች ናቸው በክርስቶስ መልኩ ደቀ መዝሙርትን ማፍራት የምችሉት እነዛ ሰዎች የምከተሉትን አራት ጥያቄዎችን መመለስ የምችሉ ናቸው አራት ጥያቄዎች አራት ጥያቄዎች አንደኛው ጥያቄ ለምን የሚል ነው ለምን ሁለተኛው ጥያቄ ደግሞ ለማን ሶስተኛው ጥያቄ ደግሞ ምን አራተኛው ጥያቄ ደግሞ መቼ የሚል ነው መቼ እነዛን አራት ጥያቄዎችን መመለስ የምችል ሰው ነው በክርስቶስ መልኩ ደቀ መዝሙርትን ማፍራት የምችለው